ደስ ሰጥል ምን አልሽ ተናገር እግዚአብሔር ሰው ኦሮሮሮ ምን አልሽ ተናገር እግዚአብሔር ሰው አያያያያ እቴ አቤት እንደዚህ ስላልሽ ብቻ መንፈሴ ወዳንቺ መጣ አሜን ማለት እግዚአብሔር ሰው ተናገር ይለኛል ይግዳ አሜን አሜን ተናገር እግዚአብሔር ሰው ሁላችሁ ቀድማ አሜን ተናገር ስል እናንተ ተናገር ነው ያላችሁ እሷ አሜን ተናገር የእግዚአብሔር ሰው አሜን ነይ ወራኔ ነይ ፓራዲቬ ገሎ ባራጂራ ቦክሊ ፕራዲያማስ እቴ ከየት አገር መጣሽ ከዚሁ ከድሬዳዋ ወንድማገኝ ምንሽ ነው አው ማቻካቱራ ወሴ ፔሬ ፔሼከን እልታለው ጭብጨባ ከይ ፕሮፌሰር ሰም ኦፍ ዩ ሎክ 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 አንዳንዶቻችሁ እግዚአብሔር ቃል ሲናገር ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል አያ ወንድማገኝ አንቺ ባልሽ ነው ባለቤቴ ነው አንቺ እቴ አቤት በልጅሽ ተቸክረሽ ነው ማየው ያብስራ ማን ነው አያያያያ ካፑራ ባሳ ፓራዲያማ እልልታ ይሄ ቱጀክ ማነው እጁን ያልሰጠኝ ኢየሱስ ነው ያው ያደረከኝ ያክሳቤር ሰው ተናገር ነውላቾ ያክሳቤር ሰው ተናገር አይ ኢት ሾክስ ሚ አንድ ሰው እቺ ሴት ነካችኝ ያብስራ አንቺ ልጅ ነው ወንድማገኝ ባለቤትሽ ነው በልጅሽ በጣም ተቸግረሻ ምክንያቱም አካቲና ቮል ወንድማገኝ የት ነው ያለው አሁን አጥቷል ማሬት ውስጥ እውነት ነው እግዚአብሔር ሰው ተናገር ወንድማገኝን የገደለ ያ መንፈስ ያብስራና አሁን እየተሽከረከረበት ነው መንፈስ የማይ አልሰማ ብሏል አንቺ ብዙ ነገር ታያለሽ አሁን ባዶ እጅሽን ቀረሽ ምን ይሻለኛል ይያልሽ ነው እኔ ዛሬ ያብስራና አስመልጣለሁ ከማይ ፕሮፌሰር ያብስራን በዚህ ሰዓት በናዝሬቱ ጌታ በኢየሱስ ክርስቶስም ወንድማገኝ አባቱን የገደለ መንፈስ አይገለውም ሱሰኝነትን ሱሰኛ ሊያደርገው ዱርዬ ሊያደርገው የማይሰማ ያደረገውን መንፈስ አሁን ገስጫለሁ ያብስራ ነፃ ነው አንቺ ነፃ ነሽ ተቀበይ እንተ ያለው ሲጭብጨባ ከዚህ በላይ ከዚህ በላይ አንቺ እቴ አሜን እግዚአብሔር ሰው በባል ከሰርሽ በልጅ ግን አትከስሪም እውነት ነው አሜን እግዚአብሔር ካሳ አዘጋጅቷል አሜን እግዚአብሔር አምላክ ስሙ የተባረከ ይሁን አሜን በምድሪቱ ላይ የመጣው የእግዚአብሔር ክብር ቤትሽ ገባ አሜን ተፈተሻል አሜን ደስ ይያለሽ እጂ ከሰማይ መልስ መጣ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።